በአገር ውስጥና በውጭ የምትገኙ ኢትዮጵያውያን የኛ የሰራዊት አመራሮችም ሆኑ የመላው ሰራዊታችን ፍላጎት የሀገራችን ሉዓላዊነት በአስተማማኝ ተከብሮና ከውጭ ጠላት የሚመጣ የወረራም ሆነ የትንኮሳ ስጋት ተወግዶ እንዲሁም የውስጥ ጸጥታችን ተከብሮና አስተማማኝ ሰላም ከዳር እስከ ዳር ሰፍኖ ህዝባችን ልማትና አገር ግንባታ ላይ ሙሉ ትኩረቱን አድርጎ ከድህነት እንድንላቀቅና ኑሮ እንዲሻሻል ኢትዮጵያም እንድትበለጽግ ነው። ከዚህ አንጻር የሰራዊታችንን ዝግጁነት አዳብረን አዘምነንና የማድረግ አቅሙን አሳድገን ከውጭ የሚመጣን የጸጥታ ስጋት ዲተር የማድረግ ተልኳችን እየተወጣን ነው። የምድር የአየር የባህርና የሳይበር ኃይላችንን ለዘመኑ በሚመጥኑና በሀገራችን ላይ ሊቃጣ የሚችልን ጥቃት በሚያስቀር ጥቃት ከተሰነዘረን በአጭር ጊዜና በአነስተኛ ኪሳራ መመከት በሚያስችል ቁመና እየገነባን አስተማማኝ ደረጃ ላይ እንገኛለን።